ሄሎ ሄሎ ከኢቢኤስ ነው የምንደውለው። በርባሶ ጫማ ትገዣለሽ? ሰላም ሰላም ይደግ ምና እስቲ ላውራበት። አንተ ምንድን ነው እንትን አትበል ሲዝም በል። ሰላም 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 አንተ ሰውዬ ዝናብ ምንድን ነው ቀይዚ? ተመልሰናል ተመልካቾቻችን። እንግዲህ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። የኔ ነው ቪዲዮ። ዛሬ እንግዲህ አለኝ ዳግም ይባላል። ዛሬ ኮል ፕራንክ ነው የምናደርገው ለልጆች። እንደምታውቁ ተመልካቾቻችን ያው ነው እንግዲህ ብዙ ጊዜ ታውኛላችሁ። ኮል ፕራንክ ነው የምናደርገው። ቁጭ በል። ዛሬ ኮል ፕራንክ ነው የምናደርገው። አሁን እንግዲህ እንዴት አገኛችሁ አገባዎች ነው ፒስ ነው አላችሁ። ከመጀመራችን በፊት ሰብስክራይብ ማድረግ ቤተሰብ ይሁኑ። ስላፕ ላይክ ነው። ዬስ ዛሬ ኮል ፕራንክ ነው የምናደርገው። የደወልን ሰው ፕራንክ እናደርጋለን። ከዛ በፊት የተለያዩ ነገሮችን ምናምን ካሉ በዛ አስቀድመን እንጫወታለን ብለን ተስፋ እናደርጋለን። እንዲሁም የተለያዩ ፕራንክ እንዲደረጉ የምፈልጉት ሰው ካለ ስልኩን በመላክ ቤተሰብ ኮመንት ላይ ቤተሰብ ሲደመር ቤተሰብ ቤተሰብ ጠቅላይ ሚኒስትር ጋር እንደውላለን። እሺ ዳይሬክተር፣ አንድ ስልክ ወደ መስመር ላይ ሊገባ ነው እያለን ነው። ማን ጋር እንደውል? እኔ እንደው ልምጠይቅኝ ዳይሬክተር ብል ማለ 09 ማን ብለ ማን ጋር እንደውል? ማን ጋር እንደውል? ታምራት አባተ ፋዘር ቢሮ ነው። የፋዘር ቢሮ ነው። ማንዴ ማን ጋር እንደውል? 09 ማን አለ መጀመሪያ? እንግዲህ እንደምታውቁት 30 ቆይ ከዛ ፊት እንትንግዛ ሜጋባይት መግዛት አለብን። ምክንያቱም ኮል ፕራንክ ካለሱ አንችልም። ሜጋባይት ገዝተን እንገናኝ እስከምንመለስ። እስከዛ ድረስ እኔ አንዳንድ ነገሮችን አዘጋጅ ያልኳችሁ ቆያለሁ። ጂቢ ሞል እና ሜጋባይ ገዝተን ተገናኝተናል። ይኸው የ30 ደቂቃ ገዝተናል። እንዲሁም ዳይሬክተራችን በተከታይ አንድ ስልክ ያስገባልናል ወደ መስመር እስኪገባልን ድረስ። እንዲሁም የተለያዩ በቀጣይ ቪዲዮዎች እንዲሰራ የምፈልጉትም ነገር ካለ እስቲ ከስር ባለው ዲስክሪፕሽኑ ላይ በምታገኙት ሊንክ ቴሌግራም ፔጃችን ላይ ገብታችሁ የጠራ ንትን ልትሉ ትችላለች። መስመር ላይ አንድ ስልክ ገብቷል እያለን ነው። አሌማኒ ጠብቅ፣ ይቀጥላል። ጠብቅ ቴሌ ያወራችሁን ጠብቅ። አዎ ታውቃታላችሁ፣ ቴሌን ወረኛ ናት። ጠርቷል፣ እየጠራ ነው። መስመር ላይ ተመልካች ሊገባ ነው። ያም ያወራው አላዛር ነው። ያው እስቲ እስከሚነሳ እንጠብቃለን። እየጠራ ነው። ሄሎ ሄሎ ከኢቢኤስ ነው የምንደውለው። እይ በርባሶ ጫማ ትገዣለሽ? ኦ ማይ ጋድ! ይሄን ይመስላል የመጀመሪያው ኮርፖራት። በቀጣይ አንድ ተመልካች ኦር አንድ አድማጭ መስመር ላይ ገብቶ እንትን እስከሚለን ድረስ ንገረኝ። 01 ሚኒት ለ12 ሰዓት ከሩብ ደቂቃ ውጪ ነበርን። እንዳትልቁብን 8335ን። ጠርቷል። ቪዲዮ አጭር ስለሆነ በጣም ይቅርታ እንላለን። በሚቀጥለው ቪዲዮ በፓርቱ ማለትም ሙሉን ሰርተን እንለቃለን። ከተመቻችሁ ሰብስክራይብ ማድረግ ቤተሰብ ይሁኑ። ፈታ እንበል። እስከሚቀጥለው ቪዲዮ ፒስ አውት። Give me your forever.